እንግዲህ ወደ አመጽ ከመጣን ታዳ ሞክሼ የ ምንድነው የሚበጀን ነገር የ በነገራችን ላይ ያው ምርጫ በያል ጥራውም እንግዲህ ይሄ ምርጫ የሚባል ነገር ነበር ባለፈው ሰሞን እሱም ያው እንዳለፈው አለፈ ስለዚህ ከዚህ በኋላ የሚቀጥለው አመጽ ምን አይነት አመጽ ነው ያለበት እናም ይሄ አንድነቱ ኃይል ለምንድነው የደከመው የአንድነቱ ኃይል በኔ መልክ በሚከተሉት ምክንያት ደክሟል። የመጀመሪያ ኢትዮጵያኖች ኢትዮጵያ በምትባል ሀገር ታሪክና በማዕከላዊ መንግስት አመሰራረት የማያምን ኃይል አለ። ለምሳሌ ያህል ኦነግ ይህ ኃይል ቀላል ቁጥር አይደለም ያለው በነባሯ ኢትዮጵያ ታሪክ አያምንም። የራሳቸውን ታሪክ እንሰራለን የሚሉ ናቸው። አንድ ኢትዮጵያ አንድነት ያስቸግረዋል። ሁለት ወያኔ ኢትዮጵያ ለመበታተን የተጠቀመበት በዘር ከፋፍሏል። የዘር መንግስታት ተቋቁመዋል። ለዚያ ልባቸውን የከፈቱ ብዙዎች ናቸው። ሌላው ለአንድነት ኃይል የቆመው ራሱን አጥብቶ የተለያየ ስም ተሰጥቶታል። ነፍጠኛ ነው፣ አማራ ነው፣ ገዢ ነው፣ በዝባዥ ነው። ከየትኛውም ብሔረሰብ ይሁን ለኢትዮጵያ አንድነት የቆመ ነው። በዚህ ኃይል መድበውታል። ይህ ኃይል ደግሞ እንዳይጠናከር በመጀመሪያ ደረጃ ለኢትዮጵያ አንድነት መሰረት የሆኑት ኃይሎች የኢትዮጵያ ቢወት መጣቸው። ኢትዮጵያን በግራ በቀኙ ከዚህ ይባል አይደለም፣ በግራ በቀኙ በተሰለፉት ኃይሎች ለኢትዮጵያ አንድነት ዳብሮ መቀጠል ብሩህ ተስፋ የነበራቸው አመለካከት ያላቸው ሰዎች በግራ ቀኝ ኃይሉ ተመቱ፣ ተዳከሙ። እዚያ በኋላ ይሄ የ17ቱ ዓመት የዘመን አብዮት በተለይ ከአርባ ጀምሮ ያለው ትውልድ ደግሞ የየራሱን ፓርቲ መሰረተ፣ የየራሱን ዓላማ ተከተለ። አንድ አልሆነም። ማት ፓርቲዎች ናቸው። ቀደም ሲልም ስታያቸው በደርግ በፊትና ደርግ በኋላ ኋላም በወያኔ ስታየው በኢትዮጵያ ውስጥ ዛሬ እንኳን አዲስ አበባ ላይ የምታየው 95-96 ፓርቲዎች አሉ። ከዚያ በፊት አገር ቤት ነባዎችን እነ ኢህአፓን ውሰድ፣ እነ ሜሶን ውሰድ፣ እነ ህወሓትን፣ እነ ሻዕቢያን፣ እዚያ የተረፈ ደግሞ የሶማሌዎቹ፣ ይሄ የምትላቸው በርካታ ነው። ይሄ በሰዎች መካከል ልዩነትን ፈጠረ። ስለዚህ የኢትዮጵያውያኖች እስካሁን ሲደራጁ የቆዩት አንድ በሚያደርጋቸው ነገሮች ኢትዮጵያዊነትን ለማዳን በሚጠቅመው ነገር ሳይሆን ልዩነትን በማባዛት ነው ሲደራጁ የነበሩ። ልዩነትን መሰረት በማድረግ ቀደም ሲል ማርክሲስትና መርክሲስት ባለመሆን ሌላ ደግሞ እዚያ ሆኖ ደግሞ የመደብ ትግልን በመደገፍና የለም የብሔር ጥያቄን በመደገፍ በመቃወም አንደኛው የብሔር ጥያቄ የመደብ ትግል ጥያቄ አካል ነው። የመደብ ጥያቄ ሲፈታ አብሮ ይፈታ ሲል የለም ወሳኙ ዛሬ የብሔረሰብ ጥያቄ ነው፣ መጀመሪያ የብሔር ጥያቄ ተፈቶ ነው የሚል ታያዝ። ይሄ ለያያቸው ከዚያዋ ስታያቸው ድርጅቶች ሲከፋፋውን ታንተ ለረጅም ዘመን የነበረው ኢህአፓ እዚህ ሀገር ተሰደው እንኳን አሁን ምክር ቤት እንደተከፎታ ያለ ኦነግ እንሰማ የነበረው ክፍል እንደነበረበት የዛሬ አመት ሰምተናል። ትናንትና ተፈጥሮ ያልነው አንድ የተባለው ቅንጅት ዛሬ ወደ 7-8 ያው ቀሰዳመና ጠፍቶ ቀሰዳመና ከሁለት መአድ ይባል የነበረው አሁንም መአድ ከ3-4 እምታያቸው ተታያለ። ይሄ በልዩነት ዙሪያ ማጠንጠን ነው። አንድ በሚያረገን ነገር ላይ ብናጠነጥን ኑሮ የሁሉም ነገር የለም። አንድነታችንን መጀመሪያ ኢትዮጵያ የምትባል ሀገር ትኑር። እቺ ኢትዮጵያ እንድትባል ሀገር ደግሞ እንድትኖር የሚያያይዘን የጋራ ክሮች ምንድናቸው ተብለው አልተፈለጉም። እነዚያ ክሮችን ፈልጎ በእነዚያ ዙሪያ ነው እንጂ መድራጀት ያለብን አንድ ሊመጣ የሚችለው በእነዚያ ዙሪያ አልተደራደርም። ሲምፕል ልዩነት ነው እየፈጠርን ያለው። እኔ አማራ ነኝ፣ አንተ ወረጎራጌ ነህ፣ አንተ እዚህ ነህ፣ ወይም አንተ ህብረ ብሔራዊ ነህ፣ አንተ ብሔርተኛ ነህ፣ ወይም አንተ ማርክሲስት ነህ፣ እንደዚህ በሚል ልዩነትን መሰረት ባደረገ ዙሪያ እንጂ የምንደራጀው አንድነትን ዙሪያ ባደረገ ባለመሆኑ አንድ ሊሆን አልቻለም። ሁለተኛ በኢትዮጵያዎች ፖለቲካ ባህል ውስጥ እኔነት ይጎላል። እኔ ካደረኩት እኔ ካላልኩት
አየህ እና ይሄ ስላለ ለምሳሌ እንደ ያንዳንዱ ድርጅት እንደካል መራውት እንደ ኢንጂነር ኃይሉ ሻወል ምናምን ማለት ነው ለምሳሌ እንግዲህ አወደው አንተ እንኳን መቼ የሳቸው ወዳጅ ነህ አንተ ለነገሩ እሳቸውን ሲነኩባት ተንዱ ሰዎችን ባንጠራ ይሻላል እንዶ ነው ምሳሌ ያስፈልጋላ ሞክሼ መሸሽ የለብንም አይ እኔካል መር የለም እኔካል መራውት የሚሉ ብዙዎች ናቸው አንተ ካንተ ብንጀምር አንተ ያው ነህ እኔ አልኩት ሐሳብ ስላለ ለጉጅት አንሰጠን እኔም ብትለኝ ያው ልሆን ይችላልው ሌላ ሰው እንደሚያየን ለራሳችን ግምት የበላይነት እንሰጣለን ራሳችን ለምንደግፈው ነገር ሁለተኛ ሰው ስለኛ ምን ይላል ሶስተኛ ሰው ስለኛ ምን አንልም ያን ስናረጋ የማከል እንቆማለን ይሄ እንዲህ ካለን የኛው እናሻሽ ለይወጥ ፈታችን ይሄን ካልምካትማ አንተ የህግ ሰው ነህ አንድ ዳኛ የሚፈርደው ከላይ ተከሳሽ የሞት ምስከካ ቀረ በኋላ ነው ሆነ ሰው ሰምቶ ነው ከሳሽ ባለው ብቻ የሚፈርድ ቢሆን ኑሮ ተከሳሽ አይመጣ ነበር ቤቱ ድረስ እና አሁንም ወደኛ ወደ ፖድካስት ራስ ስትገባ ሁለተኛ ወገን ሶስተኛ ወገን ምን ያሰለጁ ጉዳይ አንልም እኛ ያለው ትክክል ነው ታያለ ዛሬ ፈጠቁ ሰማ የሚባለው ዝም ብሎ ከያጠፋጠፋ እንበለው መሰደብ ነው እንጂ ለምን እንደዚህ አለ ምክንያቱ የለምንድን ነው እሚል የለም ሰዎችም ስደግፍ ስደገፋቸው ስታቸው ስትነጋቸው አይፈልጉም የስታለ ስላቸው አውት ቀድሞ እኛ ላይ ደግፈንም ነው የሚሉ እንጂ የለም ጥሩ አባባል ነበረን የሚስቅልህ ቀባሪ የሚስቅብህ መካሪ ይባል ነበር መቁር ችግርክን የሚነግርን ሰው ልታከብረው ይገባ ነበር የእኛ ሰው ችግሩን ይህ ያለብ ችግር ሲነግር አይፈልግም ያሰራውን ሰራት ነው እያበጠ የሚሄደው ይሄ ማለት ነው እኔ እስካሁን እኛ ያልነው ካሆነ በስተቀር ታለ የሚመጣው ስለዚህ እሱ ነው ይጎዳል ባንድነቱ አው ባንድነቱ ዙሪያ ላይ ያለው እኔ ይሄን ብያለሁ ሌላው ሰውስ ምን ይላል ሁለተኛው ሰውስ ምን ይላል አንድ አንድ ፕሮግራም ሲነደፍ ፕሮግራም አንደኛ ሰው ሲያሰባስቡ ፕሮግራሙን አያሳዩ አያስተቹትም ፕሮግራማቱ ብዙ ጥቆላት ጥቂት ፓርቶች ናቸው ፕሮግራማቸውን በትነው ለሰው የሚያስተዋውቁት አዛ የተረፈው እኮ በግድ እነገል ያሉበት እነከል ያሉበት ድርጅት ተባለ ነው የሚመለመለው በዚያ ውስጥ ያባልና በመጀመሪያ ደረጃ በፓርቲ ውስጥ እንኳን ዲሞክራሲያዊ መብት የለንም የትኛው የፓርቲ ድርጅት ነው ባታ የምታውቀው ለምሳሌ 40 አመት 50 አመት ሙሉ እኮ ስልጣን ያለቀቁ ድርጅቶች አሉ መሪዎች አሉ እኮ ዛሬ በኢትዮጵያ ታሪክ ውስጥ ሌላውን የወቀስነ ዲሞክራሲ አለም እኛ በራሳችን ውስጥ እንኳን አደረግን በውስጣቸው እኮ አመራር ለውጥ ያደረጉ አሉ 50 አመት ሙሉ መሪ የሆኑ ድርጅቶች አሉ ልባክ ሰዎች አሉ ከኢሳያስና ከመለስ በምን ይለያሉ እና በውስጣቸው በድርጅቱ ውስጥ ዲሞክራሲ አስራር የላቸው ያ በከዚህ ካልተጀመረ ከዚያው ውስጥ በተወሰነ ጊዜ ውስጥ ለምሳሌ እዚህ ሀገር ህገ መንግስት አይተዋል የመጀመሪያው ህገ መንግስት ሲዋቀር ይሄ ሀገር የፕሬዝዳንቶቹ የስልጣን ዘመን ስንት ይሁን ስንት ተርም ይሁን የሚለው አልተወሰነ ስለዚህ የመጀመሪያው ነው ሲመሰረት እሱ ምካቱን ስምነት አልደረሰ ሐሳቡ ተነስቶ ሳይስማሙ ቀሩ ተተወና ጆርጅ ዋሽንግተን ስልጣን ያዘ ሁለት ተርም በኋላ ራሱ ለቃል ወዳደረበ ያ ባህል ሆኖ መጣ ባህል ነው ሁለተኛ ጦር ላይ ሲመጣ ግን እንትን አይዘናው 16 አመት ተቀጠለ ኖ ፍራንክሊን ሩዝቬልት ሩዝቬልት አራት ጊዜ ምክንያቱም ማገኘ አራት ተርም ሄደ አራት ተርም ሲሄድ ይሄ ምንድነው ተባለና በ51 ይመስለኛል ካው ከሁለት ተርም ላይ እንደሄድ ተደረገ ልባል እንደዚህ ያደረገ የለም የኛ ለራሱ ለስልጣን እንደዚህ አየህ ከዚህ ሰው አይኒ ሰዎችን የምታደንቃቸው ለራሳቸው አራያ ነው ይሄንን ማር የሚያሳየን የለም በፓርቲያቸው ውስጥ ስልጣን ለቆ አሳዩ ተከሱላለው አለማምዶ ምጣ አታገኝ ሁለት በፓርቲ ውስጥ ፓርቲ መሰረታል አባላታቸው ላይ ራሳቸውን ስለማይተማመኑ ከዚያ ውስጥ ሲራው ሲሉ እንዴት አድርገን የውጭን ጥላት እንታገለው ሳይሆን እከሌ ስለኛ ላይ ምን አለ ነው እንጂ ያን ሰው ደፈርሎ የሚናገረን አዲስ ሐሳብ መመጣን ሰው ጥላት ያረጉታል ያ አስበሱ መናቆርን መናቆትን እያስከተለ ኢትዮጵያ ተቃዋሚ ያሎች አሁን ካሉበት ደርሰዋል ለዚህ ወደፊቱ መሆን የሚታይ ለኔ መደረግ ያለበት ኢትዮጵያኖች አንድ እንደሳ ካስፈለገ ዚዮናይስት እንቅስቃሴ ከዚህ ሀገር የኮንስቲቱሽን የፌደራል መንግስት አመሰራረት ሂደት ከጋና ካሁኑ መንግስት ያለው ዲሞክራሲ ያካዳቸው አመሰራረት ከፓን አፍሪካን ሞመንት እና ከደቡብ አፍሪካ ትግል እነዚህ ለኛ ጥሩ ትምህርት የሚሰጡን ይመስለኛል ከነዚህ ለኢትዮጵያ ጥቅም የሚሰጡን አምተናውተና አጥንተን የኢትዮጵያ ችግሮች ናቸው ምንላቸው ለጅተን አውተን ኢትዮጵያውያኖችን የጋራ አንድ ያረጋቸዋል ምንላቸው ለጅተን አውተን ነጥለን አውተን
ويتدرغوباچو اميملكتاچو حايلو تسبسبو باها وچالو اگر زاري واناو حايل وسط نو يملوني يالكبل